ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለቁርስና ለመክሰስም የሚሆን በአትክልት የተዘጋጀ ምርጥ የብስኩት ወይም የፓስታ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ብስኩቱን ወይም ፓስቲውን ለመስራት የሚያስፈልገን 2 መካከለኛ ዝኩኒ፣ 3 ድንች፣ 1 ራስ ሽንኩርት፣ 4 እንቁላል፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቁንዶ በርበሬ፣ 1 ኩባያ የዳቦ ዱቄትና ለመጥበሻ የሚሆን ደግሞ 1 ኩባያ ዘይት ናቸው። በመጀመሪያ አትክልቶቹን ነው እናዘጋጀው። ሽንኩርቱን፣ ድንቹን እና ዝኩኒውን ለጠንና ፈቅፍቀን በዚህ መልኩ እናዘጋጃቸዋለን። ዝኩኒውና ድንቹ በውስጣቸው ውሃ ስለሚኖራቸው በማጥለያ አጥልለን ውሃውን ከውስጣቸው እናወጣቸዋለን። አሁን ደግሞ ሽንኩርቱን ፈቅፍቀን እናስቀባለን። ፈቅፍቀን ያዘጋጀናቸውን አትክልቶቹን ሰፋ ባለ ቃ ውስጥ እናስቀባና ያዘጋጀናቸውን 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቁንዶ በርበሬ፣ 4ቱን እንቁላልና ከዱቄቱ ደግሞ ግማሹን እናስቀባና እናዋህዳቸዋለን። አሁን ደግሞ የቀረውን ግማሹን ዱቄት እናስገባና እናዋህዳቸዋለን። ሁሉንም አቀላቅለን በዚህ መልኩ ወደ ሊጥነት ከቀየርነው በኋላ ወደ መጥበሱ እንሄዳለን። በድስት ውስጥ 1 ኩባያ ዘይት አለኝ። ዘይቱ ሲገለልኝ ካዘጋጀሁት ሊጥ በማንኪያ የቆነጠርኩና ቀርጽ እየሰጠው እጠብሰዋለሁ። በምጠብስበት ሰዓት የፓንኬክ ቅርጽ መስጫ ተጠቅሜያለሁ። ግዴታ መጠቀም የለብንም። በማንኪያም የቆነጠርንና ክብ አድርገን ቅርጽ እየሰጠን መጋገር እንችላለን ወይም መጥበስ እንችላለን።
ይሄን ይመስላል ለቁርስና ለመክሰስም የሚሆን በአትክልት የተዘጋጀ ምርጥ ብስኩት ወይም ፓስታ ያሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።